ሀይ ሀይ፣ ሰላም ሰላም፣ እንዴት ናችሁ? የዩቲዩብ ወዳጆቼ ሰላም ናችሁ ወይ? እንዴት ናችሁ? ዛሬ ለቁርስና ለእራት የሚሆን ቀላል የኦትስ ወይም የአጃ አሰራር ላሳያችሁ ነው። ተከታተሉኝ፣ በጣም ትወዱታላችሁ። ለልጆችም ይሆናል፣ ለእናንተም ይሆናል። ቆንጆ ምግብ ነው። ተከታተሉኝ። ድስት ጥጃለሁ። ወተት እጨምራለሁ። ወተት ከፈለጋችሁም ውሃ ማድረግ ትችላላችሁ። በውሃ መስራት ይቻላል፣ በወተት ብቻ አይደለም። የሚበቃኝን ያህል ወተት እጨምራለሁኝ። ላሳያችሁ፣ ይሄ ማለት ነው። በጣም ፈጣን፣ በሁለት ደቂቃ የሚበስል ነው። የተዘጋጀ ነው፣ ሬዲ የሆነ ነው። በፍጥነት ይደርስላችኋል። በጣም ቀላል፣ በፍጥነት ለራትም ለቁርስም የሚደርስ ነው ማለት ነው። ወተቱ ወይም ውሃው መፍላት አይጠበቅበትም። አንድ ላይ የሚበቃኝን እጨምራለሁ። አንድ ላይ ይበስላሉ ማለት ነው። ስለሚወፍር በብዛት አንጨምርም። እያየን የሚበቃንን ያህል እንጨምርና በጣም ማወፈር የለብንም። እንዳያችሁት አያችሁት ራሱ ይወፍራል ማለት ነው። እንግዲህ ብያችኋለሁ፣ በሁለት ደቂቃ የሚደርስ ነው። በተለይ ሴቶችዬ አያችሁት፣ እንደዚህ ሆኖ ይወፍራል ራሱ ማለት ነው። ክድን እናደርገዋለን፣ ለሁለት ደቂቃ ይበስላል። ሴቶችዬ በጣም አሪፍ ነው፣ ለቁመናን ሰውነትን ለማስተካከል በጣም አሪፍ ምግብ ነው። ለጤንነትም በጣም አሪፍ ነው፣ ልጆችም ራሱ በጣም ይወዱታል። ስለዚህ እንከር ነውና እናበስለዋለን፣ ለሁለት ደቂቃ ማለት ነው። ይኸውላችሁ ውፍር አለ። ቀጠን አድርጌ ነው እንትን ያልኩት የጨመርኩት። እንዳያችሁ ይወፍራል፣ እንደዚህ ይወፍራል ማለት ነው። በቃ ሬዲ የሆነ ስለሆነ በስሏል ማለት ነው። ትንሽ በረድ እናደርገዋለን። በጣም ቀዝቅዞ አይበላም፣ በጣምም ትኩሱ ለመብላት ስለሚያስቸግር ትንሽ በረድ እናደርገዋለን፣ እሳታችንን አጥፍተን ማለት ነው። ከዛ በኋላ የሚጨመረውን ነገር እንጨማምራለን ማለት ነው፣ የሚያባላውን። ሀይ ሀይ ምርጦችዬ፣ ይኸውላችሁ ደርሷል ማለት ነው። አሁን እነዚህን እንጨምራለን። ስትሮቨሪ እንጨምራለን ከላይ ስትሮቨሪ እናደርጋለን ማለት ነው። እናንተ ያላችሁን ፍራፍሬ በሙሉ መጠቀም ትችላላችሁ። ሙዝም እንጨምራለን። አፕል እንጨምራለን። ተልጦ እንደዚህ የተዘጋጀ ማለት ነው። ልጬ ነው እንደዚህ ያዘጋጀሁት። እንደምትወዱት ተስፋ አለኝ። በጣም በጣም ቆንጆ የሚጣፍጥና ቀለል ያለ ምግብ ነው። ቀናችሁን ውብ ነው የሚያደርግላችሁ እና እኔ ወድጀዋለሁ። መወደውን ነገር ነው የምሰራላችሁ። በጣም አሪፍ ነው። ያላችሁን ፍራፍሬ ነገር በሙሉ ጨምራችሁ መመገብ ትችላላችሁ። ይኸውላችሁ እንደምታዩት ነው። ከወደዳችሁት ላይክ አድርጉልኝ፣ ኮመንትም አስቀምጡልኝ፣ ሰብስክራይብ አድርጉልኝ፣ ሼር አድርጉልኝ። ተከታታይ ቪዲዮ እንዲደርሳችሁ ደግሞ የደውሏን ምልክት ተጫኑ። ሀሳባችሁን ኮመንታችሁን ስጡኝ፣ ደስ ይለኛል። በሌላ ቪዲዮ እስካገኛችሁ ድረስ ሰላም ዋልሉኝ። በጣም እወዳችኋለሁ። በጣም ቻው ቻው።